በስማአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የልሉ እግዚአብሔር ቤተሰቦች መቤታችን የቅዱስ ድንግል ማርያም ያስራት የመስቀል ስራ ያደራ ልጆች የቅዱሳን ወዳጆች ባህያሉ በሉ እግዚአብሔር ስም እንደምንሰነበታችሁ አሜን የአባቶቻችን አምላክ ልሉ እግዚአብሔር ዛሬም ዘወተርም በፍጥረታት እንደበት ሁሉ የተመሰገነ ይሁን እንደተለመደው ምየ ኦርቶዶክስ መንፈሳዊ ቻናላችን ዛሬም አዳዲስ መረጃዎችን ይዛላችሁ መታለች የመጀመሪያው መረጃ የሚሆነው ምን ወዳቸው መጋቢ አዲስ አባ ገብረ ኪዳን ግርማ እንግዲህ በትናንትና ውለት ማዕረግ ተሰጥቷቸዋል ማዕረጋቸውም ርዕሰ ሊቃውንት ወመምህር አባ ገብረ ኪዳን ግርማ ተብለዋል እንግዲህ ወደ ጣና ቂርቆስ ባለፈው እንደሚገቡ ነግሪያችሁ ነበር ትናንት ገብተዋል ይህን የመተመለከተ አጭር መረጃ ማጋራችሁ ይሆናልኝ ስለሳቸውና አጠቃላይ ስለነበረው ብፁ አባታችን ናቸው የሰጧቸው ማድረጉንን በሁለተኛ ደረጃ የምናየው መረጃችን ደግሞ በዝዋይ ትምህርታቸውን ሲከታተሉ የነበሩ ወንድሞቻችን ትናንት ተመረቀው አሪ የዝዋይ ሀመረ ቅዱስ ገብርኤል መፈሳዊ ኮሌጅ ነው ተማሪዎቹን ያስመረቀው በዚህ ጉዳይም በርካታ ብፅዋን ሊቃነ ጳጳሳት ተገንተዋልኝ እንዲሁ አጭር መረጃም ማደርሳችሁ ሆናለኝ በሶስተኛ የምንመለከተው እንግዲህ ባለ ጊዜውና ግፈኛው ፓስተር ዮናታን ያለቀሰ ሁሉ የተበደለ አይደለም ብሎ ደግሞ በክረምት ቤታቸውን ለቀው ወይም ቤታቸው ፈርሶባቸው ሜዳ ላይ በወደቁ ንጹሃን ላይ ተሳልቋልኝ ይህን የተመለከተ መረጃም እንዲሁም አጋራችሁ ሆናለኝ እንዲሁ ደግሞ መንግስት ድሃዎችን ቤት እያፈረሰ ይሰጣቸዋል። እነሱ ደግሞ እየሰሩ እንዲህ ይቀልዳሉ የሚከራይ የቸርች ቤት አለን እያሉ ሰዎቹ እየለጠፉ ነው እንግዲህ ሁሉንም በዚሁም ማጋራችሁ ይሆናል ብዙ አቡነ ሄኖፍ የቀባጳስ ዘምራ ባርሲ በሀገረ ስብከቱ በፋጅ ደብረ መንክራት ቅዱስ ጊዮርጊስ ቤተክርስቲያን ሐዋራዊ ብዙ አካሂደዋልኝ ይህን የተመለከተ አጭር መረጃም እንዲሁ አጋራችኋለሁኝ ምን ወዳቸውና በጣም ሁሉ ጊዜ በስራ ላይ ያሉትኝ ብፁ አባታችን አቡነ ቀለበንጦስም የሰላይ ድንጋይ ደብረ ኃይል ቅዱስ ማርቆስ ና የደብረ ታቦር ቅዱስ ገብርኤል ቤተ ክርስቲያን ሰንበት ትምህርት ቤት የተመሰረተበትን 21 ዓመት የምስረታ በዓል እንዲሁ ተገንተው ባርከውታል እየተሰራ ያለውን ህንፃም በዛው ተመርክተው አለኝ እንግዲህ እነዚህና ሌሎችን አጫጭር መረጃዎችን ነው ይላችሁ የመጣሁት ምናልባት መጨረሻ ላይ ጊዜ ታለን ደግሞ ጣና ቅዱስ ቅርቆስ ገዳምና አባ ገብረ ኪዳን ሚል መምህራችን ዲያቆን በጻፈው ጽሁፍ ላይ የተቻለኝን ለማቅረብ ሞክራለሁ ግን ጊዜ ካነሰ ለነገ ልናደርገው እንችላለን ዲያቆን ዶክተር ቴዶሮስ በለጠ ነው የጻፉት አሁን ወደ ዝርዝር መረጃው ላሳልፋችሁ እና መጀመሪያውን ጀምር የመጀመሪያው መረጃችን እንግዲህ መግቢያ ላይም ለመናገር ሞክር ያለሁኝ አባታችን ወደ ጣና ቂርቆስ ገዳም ገብተዋል በእርግጥ ለእኛ ይርቁናል ግን እዛ ደግሞ ገብተው የሚሰሩት ብዙ ስራ ነው ብለን ስለምናስብ በዛ ደስ ይለናል በየቀኑ ትምህርታቸውን ስለማናገኝ በተለይ ደግሞ በውጭ ዓለም የሚኖረው ወገናችን ደግሞ የእሳቸው ትምህርት መጽናኛው ነው ብዙ ነገር ማወቂያው ነው ብዙ ነገር መማሪያው ነው እሳቸውን ስናጣ ደግሞ ይከፋና ስለዚህ በአንድ በኩል ቢከፋል ባለፈው ማቅረብ የላቸዋለ በአንድ በኩል ደግሞ ደስ ይለናል እንግዲህ ትናንት ወደ ጣና ቂርቆስ ገብተዋል የሚገርመው ሌላው ባለ አራት አይናው ሊቅ ተብለዋል ማድረግ ስብም ተሰጥቷቸኋል ርዕሰ ሊቃውንት መምህር አባ ገብረ ኬዳን ግርማ ተብሎ ነው እግዲህ ስም ያገኙት በእውነት ሹመቱ ይደልዎ ብለና መጋቢ ብል አዲስ አባ ገብረ ግርማ ነው በትናንትና ሁለት እንግዲህ በብፁ አቡነ ሚካኤል የደቡብ ጎንደር ሀገረስብ ከሊቀ መልካም ፈቃድ ርዕሰ ሊቃውንት መምህር አባ ገብረ ኬዳን ግርማ በሚል የማዕረግ ስሜ እየተጠሩ የርስ አድባራት ወገዳማት ጣና ቂርቆስ ገዳም የአራቱ ጉባያት ማለት አራቱ ጉባኤ ሲባል ብሉያት አዲሳት መጽሐፈ ሊቃውንት እንዲሁ ዲሁ መጽሐፈ መነኮሳት ምስክር መምህር ሁነው ተሹመዋሊ ነው በእውነት ገባወት አባታችን መልካሚ አገልግሎት ዘመን ይሁንሎት ነው የምንለው ቡራኪወት ድረሰን አባታችን እጅግ ለቤተ ክርስቲያን የሚደግሙ በዚህ ዘመን ትምህርታቸው ማይጠገብ በእውነት በጣም በየጊዜው ብሰሟቸው ማይጠገቡ መምህር ናቸው ምንወዳቸው ናቸው እግዚአብሔር አምላክ ፍጻሜያቸውን ያሳምርልን ነው ምንድለው እዚህ ጋር ደግሞ እንደምትመለከቷቸው ትናንት ብዙ ሊቃውን ተገንተው ነበርእና በታላቁ ገዳም ጣና ወይም ጻና ቄርቆስ የተገኙ ሊቃውንት ቅዱስ ያሬድ በእጁ የጻፈውን መጽሐፈ ድጓ ሲመለከቱ ነው እዚህ ላይ የምታዩቸውና በለቱም አባታችን ይህንታ አባ ኪዳን ግርማ በብፁ አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ነው እንግዲህ ቦታውን የተሰጣቸው የተባረከላቸው እንዲሁም ማረጉም የተሰጣቸው ነው በእውነት አባታችን በድጋሚ ቡራኪወት ድረሰ እንዲህ ይላለኝ ብእሴ የገዳም በገዳሚ አራቱ ጉባያት በታሪካዊው በአት ይላል አባ ገብረ ኪዳን ግርማ ርሰ በአምላካቸው ተጠርተው እንግዲህ ገዳማዊ ህይወትን መርጠው ትርጓሚ መጽሐፍትን አደላለው ቃሉን በጥቅም ሳይሆን በአቅም በብልጠት ሳይሆን በጥባት የሚሰብ ከሐዋርያ ናቸው ስለ እርሳቸው ሳስብ መንፈሳዊነታቸው ሀቀኛነታቸውና ትጋታቸው ያስቀናኛል መንፈሳዊነታቸው በተለይ በህይወታቸው በውሏቸው በንግግራቸው ይታወቃል ሀቀኝነታቸውም በትምህርታቸው ይገለጻል ትጋታቸው ደግሞ በቃል ከሚሰብኩት ባሻገር መጽሐፍትን በማበረከታቸው ይታያሉ እንግዲህ ከሁሉም በተለየ ሁኔታ ግን እንደ ቅዱስ ዮሐንስ ማንንም ሳይፈሩ እውነታውን ወንጌል በእውነተኛ መንገድ ሲሰብኩ ያስደምሙኛል እርሳቸው አድርባይነት ማስመሰል ማለባበስ በፍጹም አያውቁም ከዚህ አኳያ መምህር ወመገስጽ ዘያደሉ ለገጽ የሚለው ቃል በትክክል ይገልጻቸዋል እንግዲህ መልክን አይቶ ማደላ መምህር የሚለው እሳቸው በትክክል ይገልጻል ነው እኒህ የዘመናችን መምህረ መጽሐፍት ብእሴ ገዳም ናቸውና ገዳማዊ በአታቸውን ለማጥናት በሚያመች ታሪካዊ ቦታ አራቱ ጉባኤያትን ሊያስተምሩ መጽሐፍትን መሰረት ጥለዋል ብጽሐ አቡነ ሚካኤል ርዕሰ ሊቃውንት በሚል ስያሜ እንግዲህ መሰረቱን ባርከውላቸዋል የአባ ገብረ ጉባኤ ቤት ለመክፈት መወሰናቸው ተምረው ቃሉን እንግዲህ ለቀሩ መምህራን ጣና ቂርቆስን መምረጣቸው ደግሞ ገዳም ወደ ከተማ ለሚፈልሱ መነኮሳ ታሪያ የሚሆን ተግባር ነው በቤተ ክርስቲያን ታሪክ እንግዲህ መስዋዕተ ኦሪት ይሰዋባቸው ከነበሩ ገዳማት አንደኛው ጣና ቂርቆስ ነው በህገ ወንጌልም መድኃኒታችን ኢየሱስ ክርስቶስ ከእናቱ ከቅዱስ ድንግል ማርያም ጋር ከስደት ሲመለስ እንግዲህ በኬዲተ እግሩ ቀድሶታል በጣም በሚገርም ሁኔታ ቦታ ነበረ የአዲስ ኪዳኑ መስዋዕት ራሱ ኢየሱስ ክርስቶስ ከተሰዋበት ጊዜ ጀምሮም ስጋው ደግሞ ይታደልበታል የቦታ ቦታ በማኅበረ መነኮሳቱ ትጋትም የሊቃውንቱ ድርሳታት ዘወትር ነው በንባ በዜማ የሚቀርበው እዚህ ገዳምና በጣም ትልቅ ገዳም ነው በነገራችን ላይ አሁን ደግሞ በአባ ገብረ ኪዳን አማካኝ ነው ኦሪቱ አዲሳቱ ሊቃውንቱ መነኮሳቱ በአጠቃላይ አራቱ ጉባያት ሊነበቡበት ነው የቦታ ቦታ ነው ሊመሰጠሩበት ነው በዚህ ባለ ብዙ ሀብት ባለብዙ ዕድሜ ባለብዙ ታሪክ ገዳያ ይህም ጉባኤ ቤት መመስረት የቤተ ክርስቲያንንም የሀገርንም ታሪክ በብዙ ዘንድ ያጎላዋል ሆነ ለመናገር እንግዲህ ይህም በጎ አጋጣሚ መጠቀም ከኛ ይጠበቃል በመጨረሻም በጥንታዊ ጣና ቂርቆስ ገዳያን በርሰሊቃውንት አባ ገብረኪዳን ግርማ መምህርነት የተመሰረተው የአራቱ ጉባኤያት እንግዲህ የልህቀት ማዕከ የሰው ልጅ የሚታነጽበት ቅዱሳን የሚዘከሩበት ቅዱስ ቤተክርስቲያን የምትከብርበት ከሁሉ በላይ ደግሞ አምላክ ሰማይ ምድር እግዚአብሔር የሚመለክበት የሃይማኖት ተቋም ሆን ዘንድ እንመኛለሁ ለአባታችንም ረዥም እድሜን ከጤና ጋር ያድላቸውላለሁ ብሏል ወንድማችን ዲያቆን ኔ ሰው ነው የጻፈው እንግዲህ እግዚአብሔርን መስገን በእውነት ይህን ያሳየንና አባታችን እንግዲህ ብዙ እንጠብቃለን ብዙ ነገር ብዙ ሊቃውንት እየተማሩ እሳቸውን የሚተኩ እሳቸው አንድ ናቸው ነገር ግን እሳቸው እየተማረ መቶ ሁለት መቶ አንድ ሺ ሁለት እሳቸውን የመሰለ ሊቃውንት እየወጣ በሀገር ሲሰራጭ ብዙ ነገር ይሰራል ብለን እንጠብቃለን እግዚአብሔር አምላክ ለፍጻሜ ያብቃልም እንግዲህ ፈሪያቸውን ለማየት ያብቃል ወደ ቀጣዩ መረጃ የልለፍ የዝዋይ ሀመረ ብርሃን ቅዱስ ገብርኤል መንፈሳዊ ኮሌጅ ተማሪዎችን አስመርቋል ትናል እንግዲህ የዙሃ በረ ብርሃን ቅዱስ ገብርኤል መንፈሳዊ ኮሌጅ በዲፕሎማ መርሃ ግብር ያስተማራቸውን ደቀ መዛሙርት ነው ሰኔ 19214 ዓ በድምቀት ያስመረቀው የምረቃ መርሃ ግብሩ ብ አቡነ ጎርጎሪዮስ የምስራሹ ሀገረሱ ቃነ ጳጳሳት እና ጥር የተደረገላቸው በርካታ አባቶች እንዲሁም የተመራቂ ቤተሰቦች በተገኙበት ነው ምረቃ የተካሄደው በትምህርታቸውን ከፍተኛ ውጤት ላመዘገቡ ተማሪዎችም እንደየደረጃቸው የሜዲያ ሊያ ሽልማትም ተበርክቶላቸዋል ኮሌጁ በዲፕሎማ መርሃ ግብር ያስመረቃቸው ሀያ ደቀ መዛሙርት ሲሆኑ ለአራት ወራት የአጭር ኮር ስልጠና የወሰዱ ካህናትንም ጨምሮ 50 ደቀ መዛሙርትንም እንዲሁ አስመርቋል እዚሁ ጋር ተያይዞ ብፁ አቡነ ጎርጎሪዎስ በሐመረ ብርሃን ቅዱስ ገብርኤል ገዳም ግቢ ውስጥ የሚገኙ መሰረተ ልማቶችን ለእንግዶችም እንዲሁ ወይም ለሌሎች ቃነ ጳጳሳትና ለሌሎች ለመጡት እንግዶች አዙረው አስጎብኝ ተዋል እግዚአሔር መስገን ነው የምንለው እንግዲህ እነዚህን ተመራቂ ተማሪዎች እግዚአሔር አምላክ ለፍጻሜ ያብቃቸው ነገ ደግሞ ወጥተው ብዙ ሰው የሚያድኑበት እንዲሁ የተቀበሉትንን መክሊት ሳይቀብሩ የሚያተርፉበት እንዲያደርጉ እግዚአሔር አምላክ ይርዳቸው በእውነት መክሊትን መቅበር ያስጠይቃል ሰው የሚችላትን ነገር ማድረስ መቻል አለበትና እችን ነገር እንዲያደርጉ እግዚአሔር ይርዳቸው ነው ምንለው በዛ የተገኙ ብጽዋ ሊቃነ ጳጳሳት ሙራኪያቸው ይድረሰነ እንግዲህ ይህል መረጃ እዚህ ላይ ከሰጠኋቸሁ ወደ ቀጣዩ ወደ ሶስተኛው መረጃ አይደለም ሶስተኛው መረጃ እንግዲህ ግፈኛውና ዘመናዊ ወይም ባለጊዜው ጊዜው ያበይቀይንጅ የሆነው ፓስተር ዮናታን ተፈናቅለው ቤታቸው በላያቸው ላይ በደው ዘር ፈርሶ ሜዳ ላይ ፀሐይና ዝናብ እየተፈራረቀባቸው ያሉ ደሃዎች ድሀ ምንላቸው ወይም በጊዜ ጣላቸው ግፈኞች አይታችኋቸው እንደሆነ እንግዲህ ቴሌግራም ላይ ለቅቄላችኋ አለሁኝም ቪዲዮቸውን ለመምህር ዘመድኩን የሰሩትን ቪዲዮና በሙሉ የሚናገሩት ብታቸው ታንገታቸው ላይ መስቀል ያላቸው ኦርቶዶክሳውያን ናቸው ስለዚህ ባላይ ጊዜዎች ኦርቶዶክስን ቤተክርስቲያን እየገፏት ነው በአንድም በሌላ ባገኙት አጋጣሚ ሁሉና አሁንም በደው ዘር ቤታቸው ላያቸው ላይ የተፈረሰባቸው እነዚህ በመከረኛ ኦርቶዶክሳውያን ናቸው አፍራሹ ደግሞ ጊዜ የሰጠው ቅል ድንጋይ ይሰብራል እንደተባለው ባለ ጊዜውና የዘመናችን እንግዲህ የጠቅላይ ሚኒስተሩ ቀኝጅ ፓስተር ዮናታን ነው በጣም የሚገርመው ደግሞ እነዚህ መንገድ ላይ ወድቀው እያለቀሱ ያሉ ወላጆቻችንን እህቶቻችንና ህጻናትንን ሲሳለቅባቸው ስናይ ደግሞ እጅግ ደግሞ ያማለ ያለቀሰ ሁሉ የተበደለ አይደለም ብሏል ደግሞ ትናንት በቪዲዮ ወጥቶ ተናግሯል ንግግር አድርጓል እንግዲህ ማርሰላስ በሚባል ቻናል ላይ ወጥቶ ሲናገር ያለቀሰ ሁሉ የተበደለ አይደለም በጣም በሚገርም ሁኔታ ቤታቸውን ከአናታቸው ላይ አፍርሶ መልከት ይታያቸው አናታቸው ላይ በደው ዘር ከተኙበት አፍርሶ አውቶ ሜዳ ላይ ከሞቀ ቤታቸው አውቶ ሜዳ ላይ ጥሎ ሲያበቃ ደግሞ ያለቀሰ ሁሉ የተበደለ አይደለም በጣም እኮ ነው የሚገርመው ያለቀሰ ሁሉ የተበደለ አይደለም እንግዲህ ድሃው ከቦታው ከቀየው ተጣለ ፍትህ ተነጠቀ እውነት ተሰቀለ ይላል ወንድማችን ግጥም ሲገጥምና ስለ እነዚህ ሰዎች አይቶ ነው ድሃው ከቦታው ከቀየው ተጣለ ፍትህ ተነጠቀ እውነት ተሰቀለ ይላል አንድ ወንድማችን አመርዘቶ ላይ ይህን ነገር ታዝቡ እንግዲህ መልካምነት ሳይኖር እንዴት ነው መልካም ወጣት የሚገነባው እውነትን ሳይኖሩ እንዴት ነው እውነትን ማስተማር የምቻለው ወዳጅ ዛሬ ያለቀሰ ሁሉ የተበደለ አይደለም ብለህ በክረምት ቤዳ ላይ የጣልካቸውን የ8 ዓመት ሽማግሌ እንዳንተ ምላስ ባይኖራቸውም ህሊና አላቸውና ጸሎታቸው አይሰማም ብለህ አታስብ ሚስትና ሴት ልጅ እያለ በሴት ልጅ እንባ አትመጻደቅ ምን እንደሚገጥምህ አናውቅምና ለልጆቻችን እርግማንን አናውርስ ከህገ መንግስት በላይ ህገ እግዚአብሔር ይበልጣልና በእግዚአብሔር ፊት ቁመህ አባቶችን ህፃናትን እናቶችን አታስለቅስ ህፃን ልጅ በጀርባዋ ተሸክማ የምታለቅስንና እያየህ ያለቀሰ ሁሉ ተበደል አይደለም የሚል አሳዛይ ቃል ከአንድ የመልካም ወጣት አስተማሪስ እንዴት ይጠበቃል አንድ ወንድማችን ይህም ብሏል እስማማበት አለው ለአንድ ሰዓት የፓስተር ዮናታንን ንግግር አዳመጥኩት በተለምዶ ገርጅ ሰፈር የበርካታ ነዋሪዎች ቤት በክረንት ፈረሰ ፓስተር ዮናታን መልስ ለመስጠት አልቻልክም ንግግርህም አሳማኝ አይደለም ላምልኮ አንድ ሺህ ካሬ አይደለም መቶ ሺህ ካሬ ቦታ ይስጥህ መንግስት በእሱ ተቃውሞ የለንም ባለ ጊዜ ነዋሪ ሳይፈናቀል ባዶ ቦታ ይስጡ መጀመሪያ ለአምልኮ የተሰጠ ቦታ ትምህርት ቤት የነበረ ነው ትምህርት ቤት ፈረሰልህ ለአምልኮ ቦታ መሰረት አውጥተ ህንፃ ስትገነባ ቅንጣት ታህል ትምህርት ቤቱ በመፍረሱ አልተሰማህም በቤት አምልኮ ዙሪያ የሚገኙትን ነዋሪዎች ተጨማሪ ቦታ ለአንተ ለመስጠት ነው ቤታቸው የፈረሰው የቀበሌ ቤት መንግስት ለልማት ሲፈልገው እንኳ በስምምነት ወይም በግዴታ ሊፈርስ ይችላል መንግስት የቀበሌ ቤትን ሲያፈርስ በምትኩ በሌላ ቦታ የቀበሌ ቤት ወይም አቅም ያላቸውን ደግሞ ቅድሚያ በመስጠት ኮንደምኒየም ይሰጣል ጥያቄውን ፓስተር ዮናታን ማስተባበል አልቻለም እኔ ምን አገባኝ እኔ ያላፈረስኩትም ምን ማለት ነው እኔ መንግስት አይደለሁም አፍራሽ ግብረ ሀይል ይዤ አልሄድኩም ምን ማለት ነው ይሄ ቤታቸው የፈረሰው አንተ ለፈለግከው የአምልኮ ቦታ ተጨማሪ ሊሰጥ ስለታሰበ ነው አንተ የምታመልከው አምላክ ድሃፈናቅለ በቦታው ትውልድ ትቀርጽበት ወይን እንደዚህ ሚልስ አምላካዊ ትእዛዝ አገኘህን መልካምነት የሚጀምረው ከራስ ነው ቤት አምልኮን ለመስራት መሰረት ለማውጣት ደጋግመ ሄደሃል ያለ አግባብ ቤታቸው የፈረሰባቸውን በክረምት ዝናብ ደምን እያለቀሱትን ሂደ አጽናንተ ቤታቸው ሲፈርስስ ምክንያቱ አንተ ስለሆንክ ቤተ ክርስቲያናችን ለነዋሪዎች 500 ሽብር ለመስጠት ወስነን ነበር ትላለህ ነገር ግን ትተነዋል ትላለህ ይህ ደግሞ ከመታወራው ወሬ ጋር ይጋጫል ውሸት ነው የፈጣሪ ሰው ደግሞ አይዋሽም ነዋሪው በተለያየ ሚዲያዎች ልባቸው ተሰብሮ እስከ መማፀን የደረሰ በዚህ ክረምት ደካማ ናቶችና አባቶች ህፃናትን ጨምሮ ስቃያቸው እየበረታ ነው ቤተ ክርስቲያኑ ነዋሪውን አነጋግሮ ቢሆን ኑሮ ይህ ህን ያህል የመረረ ተቃውሞ ባልደረሰብ ነበር በመጨረሻም ክረምት በመጣ ቁጥር ለመልካም ወጣት መርሃ ግብር የመታከናውንበት ይህ ስፍራ ያፈናቀልካቸው ነዋሪዎች ነገ ወጣት የሚሆኑ ህፃናትም አሉበት ወጣቶችም የተወለዱበት ያደጉበት ቤት በላያቸው ላይ ሲፈርስ እየተመለከቱ ነው እኛም ድሃው ከቦታው ከቀየው ተጣለ ፍትህ ተነጠቀ እውነት ተሰቀለ እያልነ ለዓለም እውነታው እንናገራለን ጊዜ እስኪመጣ ድረስ እኔ ኢትዮጵያዊ ነኝ በፈለኩበት ቦታ የማምለክ መብት አለኝ ብልሃለኝ መንግሥት ከፈለገ በ11 ክፍለ ከተማ ባዶ ቦታ ፈልጎ ይስጥ ፓስተር ዮናታር ልክነ ነዋሪው ድሃውም ለዘመናት ከኖመረበት ቀይ የመኖር መብት አለው እሱም እንዳንተ ኢትዮጵያዊ ነው ታዲያ አንተ በፈለግኩት ቦታ ማምለክ እችላለሁ ኢትዮጵያዊ ነ ውስጥ በፈለገበት ቦታ የመኖር መብት የነፈገው አንተ ባለ ጊዜ ስለሆን ለጠቅላይ ሚኒስተሩና ለከንቲባዋ ቅርብ ስለሆን ድሃው ላይ እንዲህ መቀለድስ ምን ይሉታል ብሏል ወንድማችን እጅግ የሚያሳዝን ነው እንግዲህ ጠቅለልስ አደርገው ዘምኩትኝ ያለቀሰ ሁሉ እንግዲህ የተበደለ አይደለም ብሎ ተመጻድቋል ፓስተር ዮናታን በእውነት እግዚአብሔር ፍረድ ነው የምንለው ሌላ ነገር አንልም እግዚአብሔር ፍርድ ስጥ ባለ ጊዜውን መንግስታቸውንም ስርዓታቸውን አንኮታኩቶ ጥሎት ነገ ደግሞ የጊዜ ጊዜ ያልፋል ድሃዎች ያነባሉ ይሄንባ ደግሞ ወደ እግዚአብሔር በር ይደርሳል እንደ ራሄል ና ያንባ ሂዶ እግዚአብሔር እንደጃ የዛኔ መልሶ ሲመጣ ደግሞ አብረን ምን እንደሚሆኑ ዮናታንና እ ፓስተር አብይ ምን እንደሚሆኑ አብረን እናያቸዋለን ወደ ቀጣዩ መረጃ አደለም እዚህ ጋር ደግሞ የምትመለከቱት ነገር አለ የሚከራይ ቸርች አለ ይላል እንደዚህ ነው መንግስት እንግዲህ በገፍ አዳነቻ አቤ በገፍ እየሰጠቻቸው ነው ቦታ ለቤተ ክርስቲያን እንግዲህ እዚህ ላይ እንደምታዩት የሚከራይ ቸርች አለ ይላል ለአንድ ወር አንዱ መቶ ነግዶበት የሄደ ቦታ ነው እንግዲህ ከፈቱ አንድ ወር ይከፍታሉ ቦታ ይሰጣቸዋል ይጨፍራሉ ብር ይሰበስባሉ ከዛ በኋላ ደግሞ ሲበቃቸው ሰው ሲያውቀው ውሸታቸውን ማታለላቸው ሲያ ደግሞ ቤቱን እናከራያለን በቃ ኢትዮጵያ ውስጥ ተጀመረ እንግዲህ ነገር ግን እግዚአብሔር ምን ነበር ቤቴ የጸሎት ቤት ይባላል ተብሎ ተጽፏል እናንተ ግን የሌባና የቀማኛ ዋሻ ያደረጋችሁ ተብሎ በማቴዎስ ወንጌል እንግዲህ ምዕራፍ 21 ከቁጥር 12 እስከ 13 ላይ ይሄ ቃል ተቀምጠዋል እነዚህ ነው እንግዲህ ቤቴ የጸሎት ቤት ይባላል ተብሎ ተጽፏል እናንተ ግን የሌባና የቀማኝዋሽ አሻረጋችሁት በእውነት ይሄ ቃል የደረሰበት እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል የተፈጸመበት ማለት ይሄ ነው እንግዲህ ማከራየት ጀምረዋል ይሄ ነው እንግዲህ መጨረሻው ይሄ ነው የፕሮቴስታንት መጨረሻው ይሄ ነው ልክ በአውሮፓ በአሜሪካ በውጭ አለማት ያለውን ነገር ዘውት መጡ በውጭ አለማት ያለው ይሄ ነው ፕሮቴስታንቱ ዙሮ አይተውት የውጮች እኳ አይተውት ሰልችቷቸው ትተውት አላሁን አይቷቸው መጀመሪያ ፕሮቴስታንት የተነሳው በእነሱ ነው በጀርመን አይተውታል አይተውታል አሁን ትተውታል አሁን ቸርቻቸውን እየሸጡ እያከራዩ ባዱ አርገውታል ትተውታል መሄድ የለ ሞ ኛም እንደዛው ጀምረዋል ው ይተውታል ነገ እኳ ሁሉ ያልፋል ሁሉ ያልፍና ይተውታል ው እንደዚህ እያከራዩ አሁን ፓስተር ዮናታ ነገ ቦታ ይሸጠዋል ወ እያከራዩዋል አይዘልቅበትም እንደኛ ይዳሁን ባለ ሁለተኛ ይበተናል ውሸት ስለሆነ የውሸት ነገር ጸንቶ አውቅ እውነት ሲመጣ ይፈርሳል እውነት ለመናገር ወደ ቀጣዩ መረጃ ልሄድ ቀጣዩ መረጃ እንግዲህ እኔ ያልካልኳችሁ ስለ እነሱ ማውራት ዋጋ ስለለለው ነው ብፁ አቡነ ሄኖክ ሊቀጳጳስ ዘምራ ባርሲ በሀገረ ስብከቱ በፋጅ ደብረ መንከራት ቅዱስ ጊዮርጊስ ቤተክርስቲያን ሐዋራዊ ጉዞ አድርገዋል እንግዲህ ብፁ አቡነ ሄኖክ የምራባርሲ ሀገረ ስብከት ሊቀጳጳስ ናቸው በአጥቢያው ከ62 ዓመታት ወዲህ በብፁ ሊቃነ ጳጳሳት ሐዋርያዊ አገልግሎት ተከናውኖበት የማወቅ መሆኑ የተገለጸ ሲሆን ብፁነታቸው በስፍራው ባካሄዱት ሐዋርያዊ አገልግሎት የአካባቢውን ምመናን ትምህርተ ወንጀልና ቦራኬ በመስጠት እንዲሁም በደብሩ የፈለቀውን አዲስ ጸበል በመባረክ አገልግሎት እንዲጀምር አድርገዋል ብፁነታቸው ብፁነታቸው ከመንፈሳዊ አገልግሎት ጎለጎን በደብሩ ሰበካ መንፈሳዊ ጉባኤ እየተሰሩ የሚገኙ የልማት ተግባራትን ተዘዋውሮ የጎበኙ ሲሆን የልማት ተግባራቱ ተጠናክረው እንዲቀጥሉም መመሪያ ሰጥተዋል በሐዋርያዊ ጉዞ ላይ ሊቀሩ የአንቀሲስ ብርሃኑ ወልደ ዮሐንስ የምዕራብ አርሲ ሀገረ ስብከት ዋና ስራ አስኪያጅ እንዲሁም የሀገረ ስብከቱ ከፍተኛ የሥራ ኃላፊዎችም አብረው ተሳትፈዋል ሪግዛይር መስገን እንዲህ አይነት ነገር ነው እንዲቀጥል ምንፈልገው እውነት ብፅዋን አባቶቻችን ወደ ገጠሩ እየሄዱ ማየት አለባቸው ምመኑ መባረክ አለባቸው የሚሰሩ የልማት ስራዎችን ማበረታታት አለባቸው በተለይ በዚህ በዚህ ረገድ ሰሜን ሸ እጅግ ይደነቃል በጣም ብዙ ስራ ነው የሚሰሩት ብዙ ጊዜ ማቀርብላችኋሉ ብፁ አቡነ አሁንም እዚሁ ላይ ዛሬ ላቸው የመጣወት መረጃ ያለ ረፍት የላቸው ገጠር በግራቸው ነው አይታችሁ እንደሚጓስና እንዲህ አይነት ብፁዋን አባቶችን በእውነት ያብዛልን እኛም እውነቱን መመስከር አለብን የሚያከናውኑትን የሚሰሩትን እየሰሩት ያለ ሐዋርያዊ ስራ ለዓለም ማድረስ አለብን ሌሎች ደግሞ እንዲሰሙ ሌሎች ቃነ ጳጳሳት ደግሞ እሳቸው እየተማሩ የበለጠ እንዲሰሩ የራሳቸውን ሁሉም እየሰሩ ነው ግን የበለጠ እንደሳቸው ደግሞ እንዲሰሩ እንዲጠነክሩ ወደ ገጠሩ እየሄዱ መመኑን እንዲያጽናኑ እንዲያስተምሩ እንዲባርኩ ቀላል አይደለም የብፅዋን አባቶች ሊቃን ጳሳት ቡራኬ ትልቅ ነገር ነውእና ዶ ገጠር ያሉትን ምመናን ሲያዋቸው የሚሰሩትን ሲባርኩላቸው የበለጠ ሰው ይጠነክራል ምመኑ ይጠነክራል ትልቅ ነገር ይሰራል ለቤተክርስቲያንም ደስታ ነው ነው እንዲሁ ወደ ቀጣዩ መረጃ በዚሁ ሳልፍ የሰላ ድንጋይ ደብረሃይል ቅዱስ ማርቆስ እና ቅዱስ ገብርኤል ቤተክርስቲያን ሰንበት ትምህርት ቤት የተመሰረተበትን 21ኛ ዓመት የምስረታ በዓል በብፁ አቡነ ቀሪሜንጦስ የሰሜን ሸ ሀገረ ቃለበረከት ተከብሯል ትናንሰኔ 19 ቀን እንግዲህ በበዓሉ ላይ በደቡብ ሊቃውንትና ሰንበት ትምህርት ቤት ዘማሪያን ወረብ እንዲሁም ቅን የቀረበ ሲሆን በበዓሉ አዘጋጅ ኮሚቴው ሰንበት ትምህርት ቤቱ በ21ኛ ዓመት አዋርያዊ ጉዞ ውስጥ ያከናወናቸውን አገልግሎቶችና በቀጣይ የሚከናወናቸውን እቅድ በሪፖርት ቀርቧል በዓሉን በማስመልከት የሰሜን ሸ ሀገረ ስብከት ትምህርት ክፍል ኃላፊ በሊቀ አላፊ ኦርዳኖ ሳቢ ትምህርት ወንጀልም ተሰጥቷል የሁለቱ አድባራት አስተዳዳሪ መላከ ሩያን እጹብ ገብረ ስላሴ የደብሩን ካህናትና የሰንበት ትምህርት ቤት ሁለንተና አገልጎ በተመለከተም ገለጻ አድርገዋል የሀገረ ሊቀ ጳጳስ ብፁ አቡነ ቀመንጦስ በሰጡት ቃለ በረከትም ለ38 ዓመታት የኢትዮጵያ ፓትሪያሪክ የነበሩት ግብፃዊው አቡነ ማቴዎስ መንበር ጵጵስናቸው በዚህ በሰላ ድንጋይ ከተማ እንደነበረ ማስታውሰው ሰላ ድንጋይ እንግዲህ ደብሩ ደብረህሩያን ቅዱስ ማርቆስ ቤተክርስቲያን በ1875 ዓ ም በአቡነ ማቴዎስ የተመሰረተ ቢሆን የተሰራ ቢሆንም በተሰራ በ25 ዓመቱ በመብረቅ በመፍረሱ ምክንያት እንደገና በ1900 ዓ ም በአፄ ምን ይልክ ልዩ ትእዛዝ ተሰርቶ ሚያዚያ 30 ንጉሱ ባሉበት በአቡነ ማቴዎስ ተባርቆ ቅዳሴ ቤቱ መከበሩን ገልጸዋል። እንግዲህ አካባቢው የበርካታ የታሪክ የባህልና የቅርሶች መዳረሻ ና ዳግማዊ ምንሊክም ለስድስት ወራት መናገሻቸው አድርገውት እንደነበረ የገለጹት ብፁነታቸው ሰላ ድንጋይ የንጉሥ ሳ ለስላሴ ትውልድ ስፍራ እንደሆነና ይቺ የምታዋት ሰገነትም ከ150 ዓመታት በፊት በእናታቸው በወይዘሮ እንደተሰራች እንደተሰራችና በስማቸውም የምትሰራው ታሪካዊ ሰገነትናትን ብለዋል የምትጠራ ታሪካዊ ሰገነትናት ብለዋል ብጽነታቸው ሀገራችን ኢትዮጵያ እነዚህ ታላላቅ አባቶቻችን መገኛ የአፍሪካውያንና በመላው ዓለም የሚኖሩ የጥቁር ህዝቦች መኩሪያ የነበረች ብትሆንም አበው መሬት ሲያረጅ መጫ በቅላል እንደሚሉት ዛሬ ከኢትዮጵያዊነት መልካም ስነ ባህሪ ባፈነገጠና በክፋት ጥግ በተሞሉ እንግዲህ እኩያን ሴራ የንጹሐን በከንቱ እየፈሰሰ ይገኛልና ሀገራችን ልጆቿ ምመናንና ቅዱስ ቤተ ክርስቲያን ወደ ቀደመ ክብራቸው እንዲመለሱ ሰላም አንድነትና ፍቅር እንዲሰፍን ሁላችንም ተግተን ልንጸል ይገባል ሲሉ ነው አበክረው ብፁ አባታችን የመከሩት እናንተ ካህናትና የሰንበት ትምህርት ወጣቶች የቅዱስ ቤተ ክርስቲያንና የልጆቿ ምመናን ተሟጋችና ጠበቃ እናንተ በመሆናችሁ እንግዲህ ከበአድ አምልኮና ከዘመን አመጣሽ የሃይማኖት ወረራ ህዝበ ክርስቲያኑን ተግታችሁ መጠበቅ አለባችሁም ብለው ነው መልእክት ያስተላለፉት በመጨረሻም ሰንበት ትምህርት ቤቱን እንቀጸ ምህረት በማለት የማዕረግ ስምም ሰጥተውታልኝ ሶስት መጽሐፍ ቅዱስ ለሰንበት ትምህርት ቤቱ እና እንግዲህ ጥንታዊውን የቅዱስ ማርቆስን በግንባታ ላይ የሚገኘውን የደብረታቦር ቅዱስ ገብርኤልንና የጻድቃኔ ደብረ ምጥማቅ ማርያም አብያተ ክርስቲያናትን ጎብኝተው ወደ መንበረ ጵጵስና ትናንት ተመልሰዋል በእውነት ብፁ አባታችንን እጅግ እግዚአሔር አምላክ ረዥም እድሜ ይስጥልን ቦራኪያቸው የደረሰን ነው የምንለው ረፍት የላቸው እንደምነግራችሁ በእያንዳንዱ ቀን የተለያየ ቦታ ላይ ነው የምናገኛቸው ሁል ጊዜ ጉዞ ላይ ናቸው ሁል ጊዜ አዋራዊ ጉዞ ላይ ናቸውና እግዚአሔር አምላክ በእውነት ዘመናቸውን ይባርክላቸው ነው እንዲህ አይነት አባቶችን ያላሳጣን እግዚአብሔር የተመሰገነ ይሁን እንዲህ ሰንበት ትምህርት ቤት እንኳ ሲያከብር ወደ ሰንበት ትምህርት ቤት ይሄዳሉ ሰንበት ትምህርት ቤት እኳ ሲጠራቸው ማለት ነው የሆነ ቦታ ላይ ልማት አለ ሲባል ወደ ልማት ስለዚህ አይንቁም ሰንበት ትምህርት ቤት ይጥራቸው ሰበካ ጉባኤ ይጥራቸው ምንም ይፈጸም ይሄዳሉ ያያሉ ይባርካሉ ያበረታሉ ይሄ ደግሞ እዛ ለሚሰሩት ደግሞ ትልቅ ስራ ነው አሁን እየተሰራ ያለው ቤተ ክርስቲያን ይበልጥ እንዲሰራ ያግዛል እንደዚህ ብፁዋ ልቃነ ጳጳሳ ተደው ሲባርኳቸው ሲጎበኟቸው ማለት በድጋሚ በእውነት ቦራኪያቸው ተደረሰን አባታችን እግዚአብሔር እንደው እድሜዎትን ያርዝምልን ነው የምንለው በእውነት ረዥም እድሜ አገልግሎትን ሚስጥልኛ እነርሱ መመረቅ እንኳን ባይገባንም ግን ጥሩ ነገር መናገር ምንም ወንጀል ስላልሆነ ነው ጥሩ ነገር ለሳቸው የምንናገረው ነው የመጨረሻው መርሃ ግብሬ ነበር ይመስለኛል እያረዘምኩባችሁ ስለሆነ ያ ደግሞ ረዥም ጽሁፍ ነው ነገ ባቀርብላችሁ ይመረጣል ጣና ቅዱስ ቅርቆስ ገዳምና አባ ገብረ ኪዳን ምናቸው በሚል እንግዲህ የቀረበ ጽሁፍ ነበረ ጽሁፉንም ያቀረበልን ቅድም ነግሪያችሁ ነበር መጋቢ ሃይማኖት ዲያቆን ዶክተር ቴድሮስ በለጠ ነው ይህም መረጃ ነገ ይላችሁ እቀርባለሁኝ ለዛሬ ያዘጋጀሁት መረጃ ይህን ይመስል ነበረ ስለምትከታተሉኝ እጅግ ወዳችኋለሁ ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ዛሬም ዘወትር የተመሰገነ ይሁን ወስባት ለእግዚአብሔር ወለ ላድቱን እንግዲ ወለመስቀሉ ክቡር እዚህ ላይ ይቆየን ሁሉ የምላችሁ አንድ መልእክት ነው ለሌሎቹ አዳርሱ መረጃን ለሌሎቹ አዳርሱ ሌሎችም እንዲከታተሉት አድርጉ መረጃ መረጃ ነው ቤተክርስቲያናችንን መረጃ ሚ ኦርቶዶክስ ተዋህዶ ቻናልንም በተቻለ መጠን አበራቷት ሸር ማረግ ምችሉ ሸር አድርጉትኝ ላይክ አድርጉ ሀሳባችሁን ስጡ ለሌሎቹ አዳርሱ ወደ ቴሌግራም ደግሞ እየገባችሁ ሌሎች እጅ ላይ ማልጭናቸው መረጃዎችን ደግሞ በተጨማሪ እዛ ላይ እንድታገኙ ሁሌ ማደር አላለሁም በተቻለ መጠን አስተያየት መስጫው ላይ መጀመሪያ ላይ ፒን አድርጌ ያስቀምጥላቸኋለሁ እዛ ላይ ብዙ ጊዜ እዛ ላይ ያስቀምጠዋለሁኝ ለሌሎች ደግሞ እንዲዳረስ አድርጉ ስለምትከታተሉ በድጋሚ አመሰግናለሁ ሰላም ሁኑልኝ በያላችሁበት እግዚአሔር አምላክ ሰላሙን ደስታውን ያሰማን ቤተሰቦቻችንን ሁሉ ይጠብቅልን በአለም ሁሉ ሰላም ይሁን ሰላም ሁኑ